ትናንት ትግራይን በጊዜያዊነት የሚያስተዳድረው መንግስት ያቀረበው የጦርነት መፍትሄ ሀሳብ ነው በተባለው መሰረት የፌደራሉ መንግስት ውሳኔውን ተቀብለው የተናጠል የተኩስ ማቆም እርምጃ መውሰዱን ገልጿል። በእርግጥ መንግስት ውሳኔው ላይ የደረሰው የሃይማኖት አባቶችና የሀገር ሽማግሌዎችንም በማወያየት መሆኑን ገልጿል። የኢፌዴሪ መንግስት ትናንት ማምሻውን ባወጣው መግለጫ መልካም እድል ያለውን ይህን ጊዜ ለክፉ የሚጠቀሙበት ካልሆነ በስተቀር የክልልም ሆነ የፌደራል መንግስት ወታደራዊና ሲቪል አመራሮች ውሳኔውን ገቢራዊ እንዲያደርጉ ብሏል። ይሁንና መግለጫው በርካታ ያልመለሷቸው ጥያቄዎች እንዳሉና እየሆነ ባለው ሂደት ግራ መጋባታቸውን ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች አስተያየታቸውን አጋርተውናል። በፍቃዱ ግርማ፣ የአዲስ አበባ ከተማ ነዋሪ ነኝ። ያው መንግስት ትላንትና በሚዲያ የደረሰበት ውሳኔ ያሳውቃል። በአሳውቀውም ውሳኔ መሰረት ባለፈው 8 ወራት ላይ ጦርነት ቀላል ነገር አይደለም። ፋይናንሻልም በሰው ህይወትም ብዙ ነገር ነው የሚያወድመው። ከዚህም ባሻገር ደግሞ እዛ አካባቢ ላይ ያለው መሰረተ ልማቶች ጋር ህብረተሰቡ ማግኘት ያለበት ዋና ዋና አገልግሎቶች ላይ እንቅፋቶች ሲፈጠሩ ቆይቷል። ከውሳኔውም በተረዳ ነው የክረምት ወቅት ላይም በተቻለ መጠን የገበሬው ማህበረሰብ ማረስ እንዲችል ፋታ መስጠቱ በጣም በበጎ የሚታይ ነው። ኤደን ገብረ እግዚአብሔር፣ አዲስ አበባ። እምነት የለኝም ማለት የተባለው ተኩስ አቁም ነው አይደለ? አንደኛ ትግራይ ያለው ብልጽግናን በምን አይነት ሎጂክ እንደሆነ የጦርነት ሲስፋየር እናርግ ያለው አልገባኝም። ምክንያቱም እሱ ኦልሬዲ የመንግስት አካል ከፌዴራል መንግስት ተሹሞ የመጣ አንድ አካል ለፌዴራል መንግስት ተኩስ እናቁም ብሎ መጠየቅ ትርጉም አይሰጥም። እና ምንድን ነው ጦርነት አቁሙም ትርጉም አይሰጥም። ምክንያቱም ጦርነቱን እያደረገ ያለው ቲዲኤፍ እና የፌዴራል መንግስት ነው። እኔ ትርጉም አልሰጠኝም። የሚያሳምነኝ ነገር አይደለም። እኔ እውነት ለመናገር በመጀመሪያ ደረጃ ራሱ እንደ አንድ ዜጋ በጦርነት ችግር ይፈታል ብዬ አላምንና መሆኑ በራሱ እንደ ቀንድ በ15 ቀን ውስጥ ይጠናቀቃል ተብሎ ተበቶ ይህን ያህል ጊዜ ቆይቶ ህይወት ንብረት ወድሞ በሚፈለገው መልኩ ሳይቋጭ ጦርነት አይደለም አክቹዋሊ የህግ ማስከበር ነው የምለው መንግስት ያን ያህል ውድመት ካደረሰ በኋላ በእንደዚህ አይነት መልኩ መጠናቀቁ እኔ በጣም ይገርመኛል። ስልህ ለወደፊቱ ሰላማዊ በሆነ መንገድ ለመፍታት የሚደረገው ጥረት ሊበረታታ ይገባል። አዲስ አበባ ነው የምኖረው፣ ቤተል እባላለሁ። እዛ ካሉት ሰዎች ልጀምርልህና ደውዬ ካገኘሁት ኢንፎርሜሽን መከላከያም እየወጣ ባለበት ሰዓት ላይ ህዝቡ በጣም ነበር የተደናገጠው። ህዝቡ ስለ ሁሉንም ሳይሆን ያው እኔ ላገኛቸው የምችለው ሰዎች ማለት ነው። እና በጣም ፍራቻ ላይ ነበሩ። በጊዜ ገብተው ዘጋግተው ነው የተቀመጡት። ቀጣዩ ነገር ምንድን ነው የሚሆነው የሚለውን ማለት ነው። እነሱ ብቻ ሳይሆን እኛ ለራሱ ለምንድን ነው ያንያስቡ ካለቀ በኋላ ሽብርተኛ ተብሎ እስክትፈረጁ ድረስ አገርን ያክል ነገር አሳልፈ መስጠት መቀሌ ላለው ብቻ ሳይሆን እዚህም ላለው ለሚፈጠረው ነገር ምንድን ነው ዋስትናችን የሚለው ነገር በጣም አሳሳቢ ነው። ዱብ እዳን የሆነብን የተወሰነ ውሳኔ ትክክል ነው ትክክል አይደለም ራሱ ለመቀበል በሚያስቸግር መልኩ ነው ውሳኔ ያየሁት። እስከ ዛሬም ስንሰማው የነበረው አምነነው ስንከተለው የነበረው ዜናስ ምን ያህል እውነት ነው የሚለውን ነገር ለምትጠራጠር ሁሉን ነገር ነው የምትተው። እንዲያፈገፍግ ያደረከውን ሀይል መልሰ ግባ ማለት ተደራጅ ማለት ነው። እኔ ምንም አይነት ተስፋ አይታየኝ የህዝብ ልቀት ካልሆነ በቀር። ድርድርም ከተባለ በትክክል በአማጽያኑ በኩል ያለው ኦፊሻሊ ኃላፊነቱን ወስዶ እንቀሳቀሳለ። መንግስት ደግሞ ቀደም ሲል ሲል የነበረው ምንድን ነው ከማን ጋር ነው ድርድር የምንቀመጠው ኦልሬዲ የተበተነ ነው ሲል ነበር። አሁን ደግሞ ስምምነት አድርግ ያለው በተናጠል ስል የተናጠል ስምምነት ራሱ አይደሆን ነው ከማን ጋር እንደሆነ ስምምነቱ ደግሞ እርሻ እስከሚያልቅ ነው ወይ ምክር ቤቱ በሽብርተኝነት የተፈረጀውን ነው ተመልሶ ደግሞ ክልሉን ተቆጣጥረዋል ከተባለ ክልሉን የማስተዳደር ማንዴት ተሰጥቶት ነው ወይ የምለውን ነገር ግልጽ አላደረገም። መንግስት ድርድሩ ምን ላይ ነው ከየት ተነስቶ ምን ላይ ይቋጫል የምለው ነገር ለህዝብ ይፋ ቢደረግ ነው ጥሩ። ሲሰጡ ከነበሩ መግለጫዎች ጋር በጣም ይጋጫል። ምንም አይነት ድርድር የለም የሚል ሀይል ነበር አይደል? መደራደር የሚባል ነገር የለም፣ ሰላም ማስከበር ነው። ስለዚህ ሰላም መከበር አለበት ብሎ የሚያስብ ሀይል ነው ማለት። ጦርነትን ማን ይወዳል? ህዝቡ አርፎ ተገላግሎ አርፎ ይኖራል፣ ስራውን ይሰራል። መንግስት ይወቀውም አይወቀውም በጣም ብዙ ወንጀሎች እየተሰሩ ነበር። ስለዚህ ቢያንስ ከዚህ ወንጀል ይርቃል፣ ከዚህ ወንጀል ራሱን ይጠብቃል። የቀን ተቀን ስለሆነም ሊሰራ ይችላል፣ ግን አያሳምንም ነው ለቀናትም ይሁን ለሳምንትም ይሁን ለምን ለ24 ሰዓት አይሆንም? እኔ ሞት ሰው አንሰማ ትልቅ ደስ የሚል ነገር ነው፣ ግን አያሳምነኝም። መንግስት የሚለንን ነው መስማት ያለብን እንደ አንድ ሲትዘን። ሁ ስሰማ ግን ደስ ይላል። እውነት ለሰላም ፍላጎት ከመጣ ነው አሪፍ ውሳኔ። የፊታችን መስከረም 16 ቀን 2014 ዓ.ም በጎርጎሮሳዊው መስከረም 26 ቀን 2021 ዓ.ም የሚካሄደው የጀርመን አጠቃላይ ምርጫ እስካሁን በስልጣን ለቆዩት ለመራሂተ መንግስት አንጌላ ሜርክል የመጨረሻው ነው። በመስከረሙ አጠቃላይ ምርጫ የሚያሸንፈው ፓርቲ አዲስ መራሄ መንግስት ይሰይማል። በዚህ አጠቃላይ ምርጫ መራሂተ መንግስት አንጌላ ሜርክልን ሊተኩ ይችላሉ ተብለው የሚገመቱት የሜርክል ፓርቲ
የክርስቲያን ዴሞክራት ህብረት በመህፃሩ ሲዲኡ እጩ አርሚን ላሼት የጥምር መንግስቱ አካል የሶሻል ዴሞክራቶቹ ፓርቲ በጀርመንኛው መህፃር ኤስፒዲ እጩ ኦላፍ ሾልትስ እንዲሁም የአረንጓዴዎቹ ፓርቲ እጩ አናሌና ባርቦክ ናቸው። እነዚህ ሶስት እጩ ተወዳዳሪዎች ባለፈው ሰሞን በተካሄደ የውይይት መድረክ ላይ በቀረቡላቸው ጥያቄዎች ወደፊት የሚያራምዱትን የጀርመን የውጪ የፖለቲካ መርሃቸውን ይፋ አድርገዋል። ሰፊ ተቀባይነት ያላቸው የሶስቱ ፓርቲዎች እጩዎች በዚሁ መድረክ ጀርመን በዓለም አቀፍ ጉዳዮች ሚናዋ ምን እንደሆነ ተጠይቀው ነበር። ባለፈው አርብ በአጥፍቶ ጠፊ ጥቃት ማሊ ከዘመቱ የጀርመን ወታደሮች 12ቱ ቆስለዋል። የጀርመን ወታደሮች ማሊ የተሰማሩት በተባበሩት መንግስታት የማሊ ተልእኮና በአውሮፓ ህብረት የስልጠና መርሃ ግብር ስር ነው። ለእጩ ተወዳዳሪዎቹ ከቀረበላቸው ጥያቄዎች አንዱ በቅርቡ ማሊ እንደደረሰው ሁኔታዎች አደገኛ ሲሆኑ ከዚህን መሰሉ ተልእኮ መራቅ አይሻልም የሚል ነበረ። የኤስፒዲው እጩ ኦላፍ ሾልትስ የለም ሲሉ ነበረ የመለሱት። ሾልትስ የጀርመን ወታደሮች በውጭ ሀገራት ተልእኮዎች ውስጥ መሰማራታቸውን ይደግፋሉ። Und das glaube ich wird auch für die Zukunft eine große Aufgabe sein. ይህ ወደፊትም ልንወጣው የሚገባ ትልቅ ተግባር ነው። ለዚህ ዝግጁ ነን። ለዚህም አስፈላጊው ክህሎት አለን። የሲዲኡና የአረንጓዴዎቹ እጩዎች ላሼትና ባርቦክም ይህን አይቃወሙም። ግን ባርቦክ ቢያንስ የጀርመን ወታደሮች ለማሊ ወታደሮች ስልጠና መስጠታቸው እንዲቆም ይፈልጋሉ። ያም ሆኖ ሜርክልን ሊተኩ ይችላሉ ተብለው የሚታሰቡት የሶስቱ እጩዎች አብዛኛዎቹ የውጪ ፖሊሲዎቻቸው ተቀራራቢ ናቸው። ሶስቱም በዓለም አቀፍ ስምምነቶችና ድርጅቶች ያምናሉ። ጀርመንም በዓለም መድረክ ከአሁኑ የተሻለ ንቁ ተሳትፎና ሚና እንዲኖራት ይፈልጋሉ። የዶችቨለው ፔተር ሄለ እንደዘገበው ሶስቱም ጀርመንን ለ16 ዓመታት የመሩት አንጌላ ሜርክል ይከተሉ ከነበሩት የጀርመን የውጪ የፖለቲካ መርህ እንብዛም ርቀው አልተገኙም። ለምሳሌ የአውሮፓ ህብረትን ማጠናከርን በሚመለከተው ጉዳይ ወደፊት አባል ሀገራት በተናጠል የውጪ የፖለቲካ መርህ ውሳኔዎችን እንዲያግዱ አይፈልጉም። የአውሮፓ ህብረት አባል ሀገር ሃንጋሪ በቅርቡም ሆነ በቀደሙት ጊዜያት ቻይና በሆንግ ኮንግ የዲሞክራሲ መርሆች እንዲጠፉ ስታደርግ ህብረቱ ቻይናን እንዳያወግዝ ሃንጋሪ ስትከላከል ቆይታለች። ሶስቱ እጩዎች ማለትም ላሼት፣ ባርቦክና ሾልትስ ለህብረቱ አባል ሀገራት የተሰጠው እንዲህ አይነቱ ድምጽን በድምጽ የመሻር መብት እስከ ጎርጎሮሳዊው 2025 ዓመተ ምህረት ድረስ እንዲነሳ ይፈልጋሉ። ሆኖም ይህ የጀርመን ፖለቲከኞች ፍላጎት የነበረ ቢሆንም ላለፉት 10 ዓመታት እውን መሆን አልቻለም። ከህብረቱ አባል ሀገራት መሪዎች አስቸጋሪ ከሚባሉት ከሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ጋር ታዲያ ግንኙነቱ እንዴት ቢሆን ነው የምትመርጡት? ለሶስቱም የቀረበ ጥያቄ ነበር። የሶሻል ዴሞክራቶቹ እጩ ሾልትስ እና የክርስቲያን ዴሞክራት ህብረት ፓርቲ እጩ ላሼት የተለሳለሰ መልስ ሲሰጡ፣ የአረንጓዴዎቹ ፓርቲ እጩ ባርኮክ ግን ከሁለቱ በተለየ ቆንጠጥ የሚያደርግ እርምጃ እንዲወሰድ እንደሚሹ ነው ያሳሰቡት። በተለይ በሰዎች የጾታዊ መስተጋብር ዝንባሌ ላይ አድሎ ያደርጋሉ የሚባሉ የሃንጋሪ ህጎችን በመቃወም ባርቦክ የአውሮፓ ህብረት ለሃንጋሪ የሚሰጠውን ድጋፍ በተቻለ ፍጥነት እንዲያቆም እንደሚፈልጉ ነው ያስረዱት። Das kann so nicht gehen, weil wir können doch nicht unsere eigenen እንደዚህ ሊቀጥል አይችልም። መርሆቻችንን በገዛ እግራችን ልንረግጣቸው አይገባም። Weil wir können doch nicht unsere eigenen Werte mit Füßen treten. ባርቦክ ከሁለቱ ተፎካካሪዎቻቸው በተለየ በህዝብ ዘንድ ያላቸው ተቀባይነት ጥያቄ ውስጥ ይገባል። ኮርበር የተባለ የጥናት ተቋም ባካሄደው የዳሰሳ ጥናት ጀርመናውያን ባለም አቀፍ መድረኮች ላይ ከባርኮክ ይልቅ በላሼትና በሾልትስ ይበልጥ ይተማመናሉ። የተቋሙ የበርሊን ቢሮ ኃላፊ ኖራ ሚውለር ምክንያቱን ለዶቼ ቬለ በሰጡት ቃለ ምልልስ አስረድተዋል። ባርቦክ ቀላል የማይባል የውጪ የፖለቲካ መርህ ብቃትም ይሁን ልምዳቸውን ያካፍላሉ። ሆኖም እሳቸው በመንግስት መስሪያ ቤቶች በኃላፊነት አልሰሩም። በተቃራኒው ኦላፍ ሾልትስ በገንዘብ ሚኒስትርነት በርከት ያሉ ዓለም አቀፍ ልምዶች አሏቸው። አርሚን ላሼትም ከጀርመን ትላልቅ ክፍለ ግዛቶች የአንዱ ጠቅላይ ሚኒስትር እንደመሆናቸው ከአውሮፓውያን ጋር ግንኙነታቸው የሰፋ ነው። ይህ ምናልባትም እንደ ጥናቱ ባርቦክ የሚቀጡበት ነጥብ ነው የሚሆነው። Bock
eben noch kein Regierungsamt inne. ባርኮክ ግልጽ መስመር አስመረው ከፈላጭ ቆራጮች መለየት ይፈልጋሉ። በቻይና በኃይል ተገደው በሚሰሩ ህዳጣኖች የሚወጡ የቻይና ምርቶች ላይ እገዳ እንዲጣል ይሻሉ። ሾልትስ እና ላሼት ደግሞ በተቃራኒው ከቻይና ጋር በመቀራረብ ለውጥ ማምጣት ነው የሚፈልጉት። ይህም ጀርመንን በመራሄ መንግስትነት የመሩት ቪሊ ብራንት በ1960ዎቹ እና በ1970ዎቹ በሶቪየት ህብረትና ምስራቅ አውሮፓ ሀገራት ላይ ያራምዱት የነበረው የፖለቲካ መርህ ነው። የፍራንክፈርት ነዋሪ የፖለቲካ ሳይንስ ምሁር ጉንተር ሄልማን ባርኮክ በፈላጭ ቆራጮች ላይ የያዙትን አቋም ከአሜሪካው ፕሬዝዳንት ጆ ባይደን አቋም ጋር ያመሳስሉታል። በተለይ ከሩሲያ ወደ አውሮፓ ጋዝ የሚተላለፍበት ፕሮጀክት ላይ የያዙትን አቋም አረንጓዴዎቹ ከሩሲያ ወደ አውሮፓ ጋዝ የሚተላለፍበት ኖርድ ስትሪም 2 በሚባለው ፕሮጀክት ላይ በግልጽ ተቃራኒ አቋም ይዘዋል። ሆኖም የኛ ጥናት እንደሚያመለክተው ያብዛኛው ጀርመናዊ ድጋፍ የላቸውም። የጀርመን ዜጎች ይህን ፕሮጀክት በንጽጽር በአውንታዊነትና በርግጠኝነት ይቀበሉታል። እናም ኖርድ ስትሪም 2 በጥቅሉ ከሩሲያ ጋር በተለያየ መንገድ የሚያገናኝ መለያ ነው። የአሜሪካን ፕሬዝዳንት ጆ ባይደን በባልቲክ ባህር ላይ ከሩሲያ ወደ አውሮፓ ጋዝ ለማስተላለፍ የሚዘረጋው መስመር ግንባታ እንዲቆም ነው የሚፈልጉት። አሜሪካን ይህን አውሮፓን ከሩሲያ ጋር የሚያቀራርብ ፕሮጀክት ቀልቦ አልፈቀደውም። ባርኮክም ከባይደን ጋር ተመሳሳይ አቋም ነው የያዙት። በቅርቡ ፕሮጀክቱ ሲጠናቀቅ የሩሲያ ጋዝ ወደ ጀርመን መተላለፍ ይጀምራል ተብሎ ይጠበቃል። የባርኮክ ስጋት የሩሲያው ፕሬዝዳንት ቭላድሚር ፑቲን እስካሁን ጋዙ የሚያልፍባትን ዩክሬንን ተጨማሪ ጫና ውስጥ ይከቷታል የሚል ነው። አዲሱ መስመር ሲዘረጋ ፑቲን እስካሁን ጋዝ በሚተላለፍባት ዩክሬን ላይ ጫና ሊያሳድሩ ይችላሉ የሚል ስጋት አለ። የዚህ ጋዝ ማስተላለፊያ ግንባታ በአሁኑ ጊዜ በርሊንንና ዋሽንግተንን የሚያጋጭ ጉዳይ ሆኗል። ከባርኮክ በተቃራኒ የሴዲኡና የኤስፒዲ እጩ ተወዳዳሪዎች የጋዝ ማስተላለፊያው ስራ እንዲጀምር ይፈልጋሉ። ሆኖም የጀርመን ክርስቲያን ዴሞክራት ህብረት ፓርቲ እጩ አርሚን ላሼት በዚህ ሰበብ ዩክሬን ችግር ውስጥ እንድትወድቅ አይፈልጉም። ይህ ዩክሬን እየተጎዳች መሆን የለበትም። ፕሬዝዳንት ፑቲን ይህን ካደረጉና ዩክሬንን ለመጉዳት ከተጠቀሙበት የጋዝ ማስተላለፊያ መስመሩ ስራ ከጀመረ በኋላ በማንኛውም ጊዜ ማስቆም ይቻላል። በርሊንና ዋሽንግተን በኖርድ ስትሪም 2 ጉዳይ አንድ መግባቢያ ላይ ለመድረስ በአሁኑ ጊዜ እየተደራደሩ ነው። ይህም የፖለቲካ ሳይንስ ምሁሩ ሄልማን እንዳሉት ሜርክል በሚቀጥለው ወር መጀመሪያ ላይ ባይደንን ሲጎበኙ የሚካሄድም ሳይሆን አይቀርም። ጀርመን ከአጠቃላይ የሀገር ውስጥ ዓመታዊ ገቢዋ 1.56 በመቶውን ለመከላከያ ወጪ ታደርጋለች። ላሼትና ሾልስ ይህ ወደ 2% እንዲያድግ ይፈልጋሉ። ባርኮክ ግን ይህን ያህል በመቶውን ለመከላከያ አውላለሁ የሚል ቃል መግባት አልፈለጉም። ያም ሆኖ የመከላከያው ብቃት ከፍ እንዲል እንደሚፈልጉ አሳውቀዋል። የሶስቱም እጩዎች የውጭ ፖሊሲ በአብዛኛው ይመሳሰላል ይላሉ የውጭ ፖሊሲ ጉዳዮች አዋቂ ሄልማን። የውጭ የፖለቲካ መርሃቸው በግልጽ የሚመሳሰል ሶስት እጩዎች አሉ። ከዚህ ሌላ ዓለም አቀፍ ንግድን በሚመለከት እንደ ዶናልድ ትራምፕ ልምድ የሌላቸው አይደሉም። ስለዚህ የጀርመን አጋሮች ስለ መስከረሙ ምርጫ የትግራይ ጊዜያዊ አስተዳደር የጥፋት ኃይል ብሎ የጠራው ህወሓት በክልሉም ሆነ በአጠቃላይ ኢትዮጵያ ወታደራዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ውስብስብ ችግሮችን በመፍጠሩ ችግሩን ለመፍታት እስካሁን ከተደረጉ ጥረቶች በተጨማሪ ሁኔታውንና ጊዜውን የሚመጥን መፍትሄ በማስፈለጉ የፌዴራል መንግስትን የተኩስ አቁም ስምምነት እንዲያደርግ ጠይቋል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ዶክተር አብርሃም በላይ የክልሉ አርሶ አደር ማህበረሰብ ዘር መዝራት ካልቻለና ካልሰበሰበ የሚደርስበት ችግር በቀላሉ የማይመለስ ለአመታትም የሚዘልቅ በመሆኑና በሌሎች ተጨማሪ ምክንያቶች ይህንን ጥያቄ ለጠቅላይ ሚኒስትር አብይ አህመድ ማቅረባቸውን ገልጸዋል። በትግራይ የመንግስት አገልግሎት ለማስቀጠል ለእርዳታና ለመሰረተ ልማት ግንባታ 100 ቢሊዮን ብር ባለፉት ወራት ወጪ መደረጉን ያስታወሱት ስራ አስፈጻሚው 50 የመንግስት ሰራተኞችና ባለሙያዎችም እንደተገደሉ ከኢዚያ ጋር ባደረጉት ቃለ ምልልስ ተናግረዋል። በክረምቱ ወቅት ገበሬው ያለውን አቅሙ ተጠቅሞ ተረጋግቶ ማረስ እንዲችል ፋታ ለመስጠት፣ ለችግረኞች በተሻለ መንገድ የእርዳታ ቁሳቁስ ለማቅረብ እንዲቻል ለማድረግ፣ ሰሞኑ በተደረጉ ግጭቶች አሸባሪው የጥፋት ኃይል ይበልጥ
ለማዳከም በመቻሉ የህወሓት ርዝራዥ ሆን ብለው ህዝቡን እንዲራብ በማድረግ ለሚዲያ ፍጆታ ለመጠቀም እንቅስቃሴ ያደረጉ በመሆኑ ለትግራይ ህዝብ ፖለቲካዊ መፍትሄ መፈለግ ያለበት መንግስት እንጂ ለህዝቡ ግድ የሌለው የህወሓት ጥፋት ኃይል ሊሆን አይችልም። ህዝቡ ፋታ አግኝቶ የመፍትሄው አካል የሚሆንበትን እድል ለማመቻቸት እንዲቻል የፌደራል መንግስቱ ሰብአዊነትን መሰረት ያደረገ ተጨማሪ ጉዳት በማያስከትል መልኩ የቶክስ አቆም ስምምነት እንዲደረግ የፌደራል መንግስት ከትናንት ጀምሮ ይህንን ጥያቄ ተቀብሎ የተናጠል የቶክስ አቆም ስምምነት በትግራይ ክልል ማወጁን ይፋ አድርጓል። ጠቅላይ ሚኒስትር አብይ አህመድ ጦርነቱ ህዳር ላይ ተጠናቆ እንደነበር ጁንታ ብለው የሚጠሩትና በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት በንፋስ ላይ እንደተበተነ ዱቄት ማለት ነው በማለት የተናገሩአቸው ንግግሮች ከትናንት ዜናዎች ጋር አብሮ ሊሄድ ያልቻለ ያቸው ብዙ ሰዎች በተለይ በማህበራዊ መገናኛ ዘንድ በስፋት ተነጋግረውበታል። መንግስት በዚህ ጉዳይ ዝርዝር ማብራሪያ አልሰጠም። የክልሉን ጊዜያዊ አስተዳደር የስራ ኃላፊዎችና በተለይም የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊዎችን ለማግኘትና መረጃ ለመጠየቅ ያደረኩት ተደጋጋሚ ጥረት ለጊዜው አልተሳካም። በባህር ዳር ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ግንኙነት መምህር የሆኑትን አቶ ቻላቸው ታረቀኝን በዚህ ጉዳይ ጠይቀናቸዋል። በተለይ ምዕራባውያን ተኩስ አቁሙ እያሉ በተለያየ ጊዜ ሲወተውቱ ቀርመዋል። ህወሓት በባህሪው ያው አሸናፊ ነኝ የሚል ቡድን ነው። ይህንን ነገር ደግሞ ህወሓት እኔ አሸናፊ ነኝ ብሎ እንደመውሰድ ሊጠቀምበት ይችላል። ግን እኔ በግሌ መንግስት ለጊዜው ተኩስ አቁም በግል አውጇል ነው ያለበት ምክንያት ምናልባት በዓለም አቀፍ ግፊት ሊሆን ይችላል። አንደኛ። ሁለተኛ ደግሞ ዩኒፎርሙን አውልቆ ከህዝቡ ጋር ተቀላቅሏል እና መንግስት የተናጠል ያወጀበት ሌላም ታክቲካዊ ሊሆን ይችላል ብዬ አስባለሁ። የመከላከያውን ደህንነት ለመጠበቅ ስትራቴጂካዊ ማወጅ ወር ይችላል። በሌላ በኩል ከትናንት ጀምሮ የፌዴራል የጸጥታ ኃይሎች ከመቀሌ ከተማ መውጣታቸው ይልቁንም የትግራይ ኃይሎች መቀሌ ከተማን መቆጣጠራቸው እየተነገረ ነው። የተናጠል የተኩስ አቁም ስምምነቱንም እንደማይቀበሉ መናገራቸውን የሚያመለክቱ መረጃዎችም ያሳያሉ። የዚህ ሁኔታ ዓለም አቀፍ እንድምታና ሊያስከትል የሚችለውን ሁኔታም አቶ ቻላቸውን ጠይቀናቸዋል። ትግራይ አካባቢ ያለው ግጭት እየጠነከረ ቢሄድ በመንግስትና በህወሓት ኃይሎች መካከል ያንን ግጭት እንደ መልካም አጋጣሚ የሚጠቀሙት የውጭ ኃይሎች ሊኖሩ ይችላል። ለውጭ ኃይሎች የሚፈጠረውን እድል ለመዝጋት መልካም አጋጣሚ ሊሆን ይችላል። አንደኛ። ሁለተኛ፣ ከውጭ በኢትዮጵያ ያለው ግጭት እንዲባባስና የዚህ ህዳሴው ግድብ ሙሌት እና ኢትዮጵያ በአጠቃላይ ህዝብ ከአባይ ግድብ ጋር ተያይዞ ያላትን ጥቅም ለማሳጣት የሚሰሩ ኃይሎች እንደነ ግብፅና ሱዳን አይነቶች ሲቋምጡ የነበሩ ኃይሎች ምናልባት እድል ሊዘጋ ይችል ይሆናል ብዬ አስባለሁ። የፌዴራል መንግስት ህወሓት በሰሜን እዚያ ሀገር መከላከያ ሰራዊት አባላት ላይ ጥቃት መሰንዘሩን በመግለጽ ድርጅቱ ላይ ወታደራዊ ዘመቻ ማድረግ የጀመረው ጥቅምት 24 ቀን 2013